በዜማ መግለጫ ላይ ማይቻሉ ተላለ ጉዳዮችን መንግስት መስራት የለበትም የሚል ነገር ታነሳላችሁና ማለት አንድ አመትም ይሁን 6 ወርም ይሁን ካሁን በኋላ የሚቆየው ማለት ነው ህዝባዊ መንግስት የሚባለው እስከሚመጣ ድረስ መንግስት ጁና ታጥፎ እንዲቀመጥ ለምንድን ነው የምትፈልጉት? እየሰራ በመጣበት ጊዜ ግን አላስረክብ ካለ ጥያቄ ማንሳት ትችላላችሁ? አይ አላልኩም። አሁንም ይስኮት አታርገኝ። የደውብን እንትን 5 ቦታ ከፍላለሁ ማለት ወንዝ ለወንዝ መቀደስ የተኛ ሰይጣን መቀስቀስ እንዲሉ ነው የሚሆነው። ጥንቃቄ ያስፈልጋል። ጠቅላይ ሚኒስትሩ የፈረሰ ምክር ቤት ከዛ በኋላ የሚመሰረት መንግስት ማገሪቱ ውስጥ ያሉ ነባር ህጎችን ማሻሻል መሻር አይችልም። የመንግስትን የለት ከለት እንቅስቃሴዎች ከማከናወን ውጭና ምርጫን ለማካሄድ ከመያስፈልግ ዝግጅቶች ሌሎች ደንቦችና መመሪያዎችንም አያወጣም ነው የሚለው። ይሄን ከመገኘቱ እርሶ ይሄ አንቀጽ 60 የህገ መንግስቱ በቃ በጣም ጥሩ። ህገ መንግስቱ ላይ ከመጡ አሁንም ተነሽ ከርሶ ጋር እንቆይና ህገ መንግስቱ ላይ ከመጡ ህገ መንግስቱ እኮ ማለት ነው አሁን ለተፈጠረው ችግር መፍትሄ አልባ ነው ስትሉ ነበር እኮ ቀደም። ለምሳሌ ናቹራል ዲዛስተር አንድ ሀገር ላይ ሲፈጠር እንዴት መሽለክ ያቀዳዳ የሚያጣ ህገ መንግስት ነው ቀደም አቶ አበበ ሲናገሩ ነበር። ለዚህ መፍትሄ አላዘጋጀ ስለሆነ ቀደም እርሶ ራሱ እኮ ሲናገሩ አን ቃል በቃል የተናገሩ ነገሮች አሉ። የህገ መንግስትን ችግር በህገ መንግስት ትርጉም አንፈታውም የሚል ነገር ብለውኝ አልቀደም አይደለም? ስለዚህ እንደዚህ ከሆነ አሁን ይሄ በጣም ኤክሰፕሽናል የሆነ ኬዝ ነው ይዘን እየመጣን ያለ ነው። ኮቪድ ከዚህ በፊት ተለምዶ አይታወቅም አሁን መጣ። ምን ይደረግ ሲባል ስቴፖች ተከዱ። ስቴፑ ልክ ነበር ስተት ነበር ሌላ የሚያወያይ ጉዳይ ሊሆን ይችላል። ቀደም አሁን አቶ ገብሩ እንደሚናገሩት የፖለቲካ ፓርቲዎች ብቻ ተወያይተን ፖለቲካዊ ውሳኔ ሊወሰንበት ይገባል እንጂ መንግስት ጉልበተኛ በሆነበት በምክር ቤቱ ወስዶ ማስወሰን የለበትም ሊያስኬድ ይችላል በአንድ በኩል ማለት ነው። ነገር ግን ያን ፕሮሰስ አልፎ አሁን ህግ ሆኖ ከመጣ በኋላ እዚህኛው ላይ ቆሞ መነጋገር ህገ መንግስት ጠቅሶ ማውራት አሁን ተገቢ ነው ወይ ነው? ከኛ አማራጭና ፍላጎት አንጻር ተገቢ አይደለም አስቀድሜም ገልጫለሁ። ምክንያቱም ህገ መንግስቱ ችግሩን ስለማይፈታው ኤክስትራ ኮንስቲቱሽናል በሆነ መንገድ ነው የችግር መፈታት ያለበት ብለን ይሄንን አስቀምጠናል። እኔ ምለው በጣም እኮ የሚያሳፍረው ደግሞ የህዋስ ሰዎች ያን ያክል በራወሩ የታገሉትን ለጉምት ፖለቲከኞች የምንላቸው የት ነው ፌዴራሊስት ኃይሎችን የመሰረቱት? እነሱ እዚሁ እነሱ ያቋቋማቸው አሻንጉሊቶችን አለ ፌዴራሊስት ብለው የሰበሰቧቸው። ለፌዴራሊዝም ሽንጣችንን ገትረን ነው የምንታገለው እኛ ምን ይሄ መታወቅ አለበት። ወያኔም አይዘውረንም ነገር ግን ለፌዴራሊዝም ቆመናል። የሚዘውራቸውን ይዘውራቸው። ሽማግሌዎቹ እኔ በምን እንደሄዱ እንግዲህ በራሳቸው ተነሳሽነት ነው የሚለውን ካንተ ነው የሰማሁት። መንግስት ይላካቸው። ምክንያቱም እሱ እንዳለው ነው የዚህ ሀገር ነገሩ። ግን መንግስት ቢልካቸው ብልጥነት ትልቅነት ነው አይደል? ኦልዞ ቱ ሌት ኦልዞ ቱ ሌት። ዛሬ እንዲህ አይነት ኢኒሼቲቭ ጀምሮ ከሆነ እሰየው ጌታ የተመሰገነ ነው። በእውነት ነው ምን ከተጀመረ። እኔ ለህዋት ወንድሞቼ በተለይም ለተላላቆቼ ለነጋሽ ስብሐት ለስዩም መስፍን እቺ ሀገር ብዙ ችግር ውስጥ ነው ያለፈችው። ፕሊዝ ቆም ብላችሁ አስቡ።